ናይስጥልኝ በዚህ ቪዲዮ ለልጆች የሂሳብ ትምህርት ማስተማሪያ የሚሆን በነፃ ኦንላይን ልንጠቀምበት የምንችል ሪሶርስ እናያለን። ይህንን ለማግኘት ጀስት ጉግል ላይ ሄዳችሁ AbcYa.com የሚለውን እዚህ ጋር ማየት ነው። ያንን ክሊክ ማድረግ ነው። ስለዚህ ያንን ክሊክ አድርገን ወደ እዚህ ዌብሳይት እንመጣለን። ይሄ ዌብሳይት በነፃ በዴስክቶፕ ላይ መጠቀም እንችላለን። ነገር ግን በስልካችሁ ወይንም በአይፓድ መጠቀም ለሚፈልግ በክፍያ ይሰራል። ያን መክፈል አያስፈልግም። በዴስክቶፕ በቀላሉ መጠቀም ይቻላል። ስለዚህ እዚህ ለፕሪኬ ኪንደርጋርተን ለአንደኛ ክፍል ለሁለተኛ ለሶስት ለአራት ለአምስት ለስድስት እና ከዛም በላይ ላሉ ያገለግላል። ስለዚህ ለምሳሌ በቀላሉ የኪንደርጋርተን አማራጭን ብናየው በዚህ ውስጥ ስለ ሌተሮች የተለያየ ሊጠቀሙባቸው የሚችሉ አማራጮች እዚህ ጋር አለ። እያንዳንዱን ማየት ነው። እዚህ ጋር በነምበሮች የሚሆናል። እነዚህም የተለያየ አማራጮች አሉ። በቀላሉ ሊጠቀሙበት በቀላሉ ከልጆች ጋር ጌም ሊጫወቱበት የሚችሉት አማራጭ ነው። ሆሊዴዎችን በማድረግ የተለያየ አጋጣሚዎች እዚህ ጋር ማየት ይቻላል። ሌላው አማራጭ እዚህ ጋር ለተለያዩ ስትራቴጂዎች አውጥቶ ልጆቹ እዚህ ጋር እንዲጫወቱ ማድረግ ይቻላል። ለምሳሌ የመኪና ራሊ ብንሄድ ያንን የመኪና ራሊ እዚህ ጋር ዋው ስለዚህ እዚህ ጋር እንዴት እንደሚረዱ ማየት ነው። ስለዚህ በጣም ዩዘር ፍሬንድሊ ነው። ሁለተኛ ትልቁ ነገር በነፃ ነው። ስለዚህ ይሄንን ከልጆቹ ጋር አብረው ሊያሳልፉ ሊጠቀሙበት የሚችሉ ጥሩ ሪሶርስ ነው። ሊንኩንም ከዌብሳይቱ ጋር አስቀምጥላችኋለሁ። እዛ ላይ ማግኘት ይቻላል። አመሰግናለሁ።